የኢትዮጵያ የመድን ፈንድ አስተዳደር ኤጀንሲ በሀገሪቱ ያሉ ሁሉም ተሽከርካሪዎች የሶስተኛ ወገን የመድን ሽፋን እንዲኖራቸው፣ በተሽከርካሪ አደጋ የተጎዱ ወገኖች ያለምንም ቅድመ ሁኔታ ሕክምና እንዲያገኙና ካሳ እንዲከፈላቸው የሚሉ ዓላማዎችን ይዞ በአዋጅ ቁጥር 799/2005 ከተቋቋመ ዓመታት ቢያስቆጠርም እስካሁን ሁሉም ተሽከርካሪዎች የሶስተኛ ወገን የመድን ፈንድ እንዲኖራቸው ማድረግና ሕብረተሰቡ ዘንድ የግንዛቤ ፈጠራ በመስራቱ ረገድ ውስንነት እንደነበረውና አሁን ላይ ግን በተቀናጀ መልኩ ለመስራት በመቻሉ የተሻለ ውጤት ማስመዝገብ መቻሉን የኤጀንሲው ዋና ዳይሬክተር ወይዘሮ ወርቅነሽ ብሩ ተናግረዋል። ይህንን ክፍተት የምናሟላበትን ሁኔታ ስናመቻች በዚህ በተለየ ሁኔታ ንቅናቄ በመፍጠር ብንገባበት ጥሩ ነው የሚል በማየታችን በተለይ ከሐምሌ 10 እስከ ነሐሴ 10 ባለው ጊዜ ለአንድ ወር ብቻ የሚቆይ ሶስተኛ ወገን መድን ሽፋንን መግዛት እንዲችል ስለፈቀድንለት በዚህ አጋጣሚ በመጠቀም ይህንን እድል እንዲጠቀሙ በተደረገው ሁኔታና በዚህ ላይ በተለያየ ሁኔታ ዘርፈ ብዙ ስራዎች በመሰራታቸው በስራዎቻችን ላይ አበረታች የሆኑ ውጤቶችን አግኝተናል። በተሽከርካሪ አደጋ ለሚጎዱ የህብረተሰብ ክፍሎች የሚሰጠው የህክምናና የካሳ አሰጣጥ ሂደት አሁንም ውስንነት ያለበትና የግንዛቤ ፈጠራ ስራ መስራት እንደሚያስፈልግ ያየንበት ነውም ብለዋል። በአሁን ሰዓት ሶስተኛ ወገን የመድን ሽፋን ማግኘት አለባቸው ብለን የያዝናቸው 882,300 ተሽከርካሪዎች ናቸው በቅድ የያዝነው። ከነኚህ ጋር ነው አቬሬጁን ቅድም ያስቀመጥ ከነኚህ ውስጥ በአሁን ሰዓት 783,467 ሺ ላይ ደርሰናል። ይሄ ማለት በፊት ስንጀምር 64% ላይ የነበር ና አሁን 88% ላይ ደርሰናል። የሶስተኛ ወገን የመድን ፈንድ ከ500 እስከ 1,000 ብር የማይበልጥና የማህበረሰቡን ጥቅም የሚያስጠብቅ እንደሆነ ሁሉም አሽከርካሪ ሊገነዘብ እንደሚገባ የገለጹ ሲሆን ይህንንም ተግባራዊ በማያደርግ አሽከርካሪና ባለንብረት ላይ በደንብ መተላለፍ ሳይሆን በወንጀል ህግ ከ3,000 እስከ 5,000 በገንዘብ መቀጮ አሊያም ከ1 ዓመት እስከ 2 ዓመት እስራት እንደሚያስቀጣ ሊገነዘብ ይገባልም ተብሏል።